Chef, I'm a signal Gurja, and any Katomoka Buna Metaho, Ethiopia, Metawako, Major Buna, making it a little bit of a Tipa was to picture Yemenako comes to shine at Zria Buna Ale Yemenako. Begumit, Skasalasa, she does at the Bruno. Him demo, Bunastia, Tiluku, Ethiopia, Alam Buna Amrach, Brazil, Astrahulet. ሪያ ብቻ ነው ያለው ኢትዮጵያ ውስጥ እንግዲህ ምን ያህል የቡና ጣም ቫራይቲ እንዳለ ማየት ይችላል በዚህ ቁጥር ብቻ በቡና የተሰራ ምግብ በልተጣቀለ ነው ቀምሽ ያለው አዎ ቀምሳፊት ያንተን እስከ መበላሽ እኮ ይያለው በጣም ለዛሬ ለምንሰራው ሬሲፒ የሚያስፈልገን ጦሲን የስጎ ቅጠል ካሮት ሽንኩርት ነጭ ሽንኩርት የቲማቲም ድልህ ያልተቆላ ቡና ትንሽ ዋይን እና አጥንት እና ከአጥንት አጠገብ ያሉ አካባቢ የምታገኙትን ስጋ ያ በጣም የሚጣፍጥ ሶስ ሰጠን ከሶስቱ ጋር የሚሄደ ኦፍኮርስ ስጋ ይኖረናል ስጋው የጭቅና ነው እና አብሮት የሚሄድ ደግሞ ስታርች እንላለን ወይም ደግሞ ካርቦሃይድሬት ነው ትንሽ ዋል የሶሳችንን ለማዘጋጀት መጀመሪያ ፓናችንን በደንብ እናግለዋለን ፓናችንን በደንብ ካጋድን በኋላ እኛ ቀጥታ ስጋውን ነው የምንጠብሰው ስጋውን ጠብሰን በደም ብራውን ሶስ ነው የምንሰራው በደም ብራውን ነው የምንለበት በደም መብሰል አለበት አጥንቶቹን እና ቁርጥራጭ ስጋዎቹን ጥቂት ከጠበስኳቸው በኋላ ወደ መዝጃ አስገባው ሽንኩርት ማል ለማል እየቆረጥ እሳት ላይ አስቀምጣውና እንዲቃጠል አደርጋለሁ ሽንኩርትና ካሮት ከትፍ ያዘጋጃለሁ ስለዚህ ትጃው ቬጀቴብሉን ተሳ ካሮት መጀመሪያ ልጠብ ለምን ጠንካራ ያለ ስለሆነ እሱ ሲበል ግን ይበል ለዛውን ትንሽ ሽንኩርቱን እናረጋግጥ እሱ ትንሽ ተፋከነ ካለን በኋላ ሽንኩርት እናስገባ አሁን ቻንስ ከተነ ነው ተደምጂ ከዛ በኋላ አብሮት ይቀርባል ስለዚህ ቡኪ ጋር ይባላል የቀመሞች ጥቅል ነው የቀመሞች ጥቅሉ ጦስኝና የስጎ ቅጠል ናቸው ከዚያ ቀደም ብዬ ምድጃው ውስጥ ያስገባሁትን ስጋ አወጣና ያዘጋጀሁትን አትክልት ጨምርበታለሁ በላዩ የቲማቲም ድልህና ቀይ ወይን ጠጅ የወይን አስፈላጊነቱ ምንድነው ሼፍ ለወይን አንደኛ ከለሩ ኮንትሪቢዩት ያደርጋል ብራውን ሶስ ነው ሰው ተቆራጭ ሶስ ይባላል ሁለተኛ ጣዕም ላይ ምራሱ አስተዋጽኦ አለ የትንሽ የፍራፍሬ ጣዕም ሰጠው ሱ ነው ካለ ዋይኑም ደግሞ ቀጥታ ውሃ ማርገን ይሆናል ቆንጆ ሶስ ይወጣል ግን ይሄ ኤክስትራ ፋክተር አለ ውሃ ሞላበትና ቀደም ብዬ አቃጠልኳቸውን ሽንኩርቶች ከተበታለሁ ከዚያ የተንተከተከ የሚፈለገውን ያህል እስኪወፍር ድረስ በሰዓት ላይ ይቆያል ስካር ድረስ ለምን ሽንኩርቱ መጥበስ አስፈልገውና ሶስ ውስጥ አያመረውም ወይ? አክሲ አያመረውም ሽንኩርት ባህሪ ስለሆነ ጣፋጭ ነው። ስለዚህ እዚህ ጋር በመቃጠል ማለት ያንን ቀንሰው እንደሆነ ነው እንጂ ይሄን አመራራ ነገራችን ነው። ምናቃጠልበት ዋና ምክንያት ለከለሩ ስለሆነ ይሄ ብራውን ሶስ እንዳልኳችሁ ስለሆነ የሚሰራው እጥርሻሪ ብራውንን ጠቆር ያለ ሶስ ነው የሚፈልገው። ሶሳችን አሁን በደም ሪዲዩስ አርጓል። እሱን እንገለብጠውና አጥለን ስጋዎቹንና አትክልቶቹን አውጥተን ሶሱ እስኪወፍር ድረስ ደግሞ ለብቻው እናወርደዋለን። ለመጨረስ ቡናውን መቁላትና ይሄ ሶስ ኮንሲስተንሲ በደንብ ከወፈረልን በኋላ እሱ ውስጥ ከሳት አውጥተን ከተነው ኢንፊውዝ ማድረግ ይባላል። አብሮት የዛን ጣም እስኪዝልን ድረስ
ቡናው የሚፈልገውን ሽታ እስኪያመጣ ይቆላል። ሶሱ የተቆላ ቡናዎቹ ገብተውበት ለአምስት ደቂቃ ያህል ይቆያል። ከዚያ የሚፈልገውን ጣዕም ካስገኘ በኋላ ተጣርቶ ይወጣል። ጥቂት ጨውና ቁንዶ በርበሬ። ድንቹ በቀጫጭኑ ይከተፋል። ስታርቹ ድንቹ እርስ በርሱ እንዲጣበቅ ስለሚያደርገው መጥበሻው ላይ ሲዘረጋጋ እንደ ቂጣ ይሆናል። ጨውና ቁንዶ በርበሬ አድርጌ ምድጃው ውስጥ ከተዋለሁ። ከዚያ ጥቂት ቂቤ። ኦቨን መልሰን ከተዋለ ያቺን ብራውን ከለር ሲያመጣል አሁን ስጋችን መጥበስ እንጀምራለን። የጭቅናውን ስጋ በመፈልገው ቅርጽ እቆርጣለሁ። መጥበሻዬ ላይ ጥቂት ዘይት ከዚያ ጨውና ቁንዶ በርበሬ እየነሰነስኩበት መጥበሻ ላይ አስቀምጣለሁ። ስለዚህ አሁን እኔ በሁሉም በኩል ያዘርኩኝ ሲል ነው ማለት ሲል ማድረግ ማለት ውስጣዶኒ አፋች ጁስ እንዳጣፍ እናደርጋለን ማለት ነው። ከስር መብሰል ሲጀምር ገለብጣዋል። ስለዚህ ሁሉንም ፓርቻት ሰናለው ፕሌት ማድረግ እንጀምራለን። በጣም ቆንጆ በጣም አሪፍ ነገር ጋር ሶሱ አንድ ላይ ቡናን በመግብ አገኘ ነው። ድንቹ ላይ ያኩርሽም የሚለው ባህሪ አለ። ስለዚህ ከስጋውና ከሶሱ ጋር ጥሩ ባላንስ በድምጽ ምናገኘውን ባላንስ ክሬት ያደርግልን ነው። ቴስት ዋይስ የስጋው ጠንካራ ማለትና የቡናው አብሮ በደንብ ይሄዳል። ከዋይን ከድራይ ዋይን እንጠጣ ከሆነ ደግሞ ድራይ ዋይን ቢሆን ይመረጣል። የዛሬው ዝግጅት እንግዲህ ይህን ይመስል ነበር። እናንተ ሞክራችሁት ብችሉ ፎቶ አንስታችሁ ሶሻል ሚዲያ ላይ ሸር ብታረጉት ደስ ይለናል።